सुनना मल्टी मीडिया। بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وأصحابه أجمعين ود يا سنة ملتي ميديا تملكا جوج يجي بسنة ملتي ميديا من ناقر بالله جوه أجل بروغرامنات السلام عليكم ورحمة الله تعالى وبركاته زاري يما قرب بالله جوه قرآننا رمضان يملنا ቁርአን እና ረመዳን የማይለያዩ ነገሮች ናቸው ምክንያቱም ረመዳንን እንድንጾም ያዘዘን ቁርአን ነው ቁርአን ደግሞ የወረደው በረመዳን ነው ሁለቱ የተያያዙ ናቸው በተለይም ለይለተል ቀድር የምትባለዋ ልዩ ለሊት የአንድ ሺህ ወር አጅር አላት የተባለችዋ የአንድ የረጅም እድሜ ባለጸጋ እድሜ ማለት ነው 83 ዓመት ከምናምን ያህል ነው ይሄን ያህል እድሜ የሚለፋበትን አጅር ታስገኛለች ተባለችዋ የምትገኝበት ወር ነው ከዚህ አንጻር እንግዲህ ቁርአንና ረመዳንን አስተሳስረን እንነጋገራለን አላሁ ዐዘ ወጀለ በቁርአኑ እንደነገረን ሸህሩ ረመዳን الذي انزل فيه القران ወር ረመዳን ማለት ያ ቁርአን የወረደበት ነው ሁደል للناس ሰዎችን ለመምራት ወበይናቲን ማብራሪያም ሆኖ ምን አልሁዳ ወልፉርቃን ከመመሪያና እውነትን ከውሸት ከሚያበጥሩ ነገሮች ማብራሪያዎችን ያዘለ ያቀፈ ሆኖ አላህ በዚህ ወራ ወርዶታል ይላል ለዚህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሁሌም ከቁርአን ጋር ናቸው ግን ረመዳን ላይ የበለጠ ተስራቸው ይጠነክር ነበር ቁርአንን ይዞላቸው የመጣው የነበረው መላእክታ ጅብሪል ዐለይሂ ሰላምም በረመዳን ወር ወርዶ ከሳቸው ጋራ ተራ በተራ ቁርአንን ያነብ ነበር ሰሂህ አልቡኻሪ በመጣው ሐዲስ ካነ ረሱላህ ሰለላሁ ዐለይሂ ወሰለም አጅወደ الناس ያአላህ መልእክተኛ ከሰዎች ሁሉ በጅጉ ቸር ነበሩ አለ ወካነ አጅወዱ ማ ይኩኑ ፊ ረመዳን የበለጠ ደግሞ ቸር የሚሆኑት በወርሃ ረመዳን ነው حين يلاقيه جبريل فيدارسه القران عليه جبريل ساتچو ጋር ተገናኝቶ ቁርአን ሲያናብባቸው ጅብሪል እየቀራ ሳቸው ያዳመጡ ሳቸው እየቀሩ ሲያዳመጠ ማለት ነው ያኔ ምን ይሆናል فلرسول الله صلى الله عليه وسلم اجود بالخير من الريح المرسله يا الله ملكተኛ ከአውሎ ንፋስ የበለጠ ለخير ነገር ቸር ይሆኑ ነበር ፈጣን ይሆኑ ነበር ይላል ልክ እንዳውሎ ንፋስ ወይም ከዛ የፈጠነ በኸይር ነገር ላይ በችሮታ ላይ ይጣደፉ ነበር ማለት ነው ይሄንን ያደረገው ምንድነው የቁርአን ተጽዕኖ ነው ቁርአን ማዕናው ልባቸው ውስጥ ሁሌም ያለ ቢሆንም ደጋግመው ሲያነቡት ደግሞ የበለጠ ስለሚሰርጽ ለኸይር ስራ በጣም እንዲፋጠኑ እንዲቸኩሉ ያደርጋቸዋል ማለት ነው እኛም ላይ ለውጥ ማምጣት የሚችል ኃይል ያለው ቁርአን ነው ስለዚህ ቁርአንን በማንበብ ብዙ ጊዜ ማሳለፍ አለብን ቁርአንን ስናነብ አንደኛ የአላህ ቃል መሆኑን በማሰብ ትልቅ ክብር ልንሰጠው ይገባል እንደማንኛውም መጽሐፍ አይደለም እናነበው የተነጋገርን ያለነው ከአላህ ጋር ነው እዚህ ሁሉ ፍጥረት ዓለም ባለቤት ነው ያናገረን ያለው እኛን እኔ ይሄን ደካማ ፍጡር رب العالمين ሳይንቅ ቃሉን ለኔ እንዲደርስ በታማኝ መላእክታና በታማኝ ነብይ አማካኝነት አውርዶ በዑለማዎች እጅ ተራ በተራ ወርዶ እኔ እጅ ደርሶ የዚህ ክብርና የዚህ ጸጋ የዚህ ልዕልና ባለቤት ሆኛለሁ ይሄ ትልቅ ጸጋ ነው በሚል ትልቅ ክብርና ፍቅር ኖሮልና ነበው ይገባል ሌላው ስናነበው በተቻለ መጠን ማዕናውን ማስተዋል ምን ማለት ነው የተፈልገው አላህን ሊያዘኝ የፈልገው እንዴት ነው የሚለው ማስተንተን ያስፈልጋል ማዕናውን ለማወቅ እንግዲህ ተፍሲሮችን መቅራት ወይም ማዳመጥ ግድ ይሆናል ዛሬ ደግሞ አማራጮቹ አልሐምዱሊላህ በዝተዋል በጽሁፍ በየቋንቋው ተፍሲር አለ በአማርኛ በኦሮምኛ በትግርኛ በእኛ ሀገር እንኳን ደረጃ ብናስበው ማለት ነው በሁሉም ቋንቋው ተጽፈዋል ተፍሲሮች ስለዚህ ቀለል ምልህን ቋንቋ ተጠቅመህ ያነብብክ የአያውን ማዕና ጎን ለጎን ያየህ ለማስተንተን መሞከር ነው በአላህ ፈቃድ የኔ ተፍሲርም በዚች መልቲሚዲያ ላይ በሱና መልቲሚዲያ ላይ መለቀቅ ጀምሯል ሱረቱል በቀራ ኦሬዲ እየተገባደደ ነው ያለው
ስለዚህ ወደዚህ በመመለስ የሱረት አልበቀራ ማዕና እኔ መግለጽ በቻልኩት ያህል ማየት ትችላላችሁ ጋብዣችኋለሁ ኢንሻአላህ እንግዲህ የውመል ቂያማ ደግሞ አብረን ምን ሸለም አላህ ያረገን ዘንድ ተስፋ አደርጋለሁ ከዚህም ወጪ እንግዲህ የድሮዎቹ ምን ሐጂሳንም ሌሎችም በአማርኛ የተዘጋጁ ተፍሲሮች አሉ እነ ሸክ ሰይድ አህመድ ተፍሲር አለ ጥሩ ከተም ተቀስሙበት ጥሩ ጥበብ መጥማሩበት ነገር ነው ተፍሲሮችን በማዳመጥ ሆነ ከቁርአኑ ጋር በማገናዘብ ዛሬ እኔ አቅም የለኝም ማወቅ አልችልም መማር አልችልም ከዚህ በኋላ ሰፈር ጀብ ይባል ነገር የለም በየቤት እየመጣ ነው ያለው በቲቪ እየተለቀቀ ነው ያለው በጅ እየደረሰ ነው ያለው የመሳነፍ ካልሆነ በስተቀር ዑድር የለንም በሚጥም ሁኔታ እየቀረበ ነው ያለው ስለዚህ ጠጋ ብላችሁ ከማዱ እንድትቋደሱ ቁርአኑን ስታነቡ ማዕናውንም አብራችሁ እንድትካፈሉ ጠይቃለሁ በኔ በኩል በዚህ አጋጣሚ እንግዲህ ማብራሪያ የምትፈልጉ ካላችሁም መጠያየቅም መገናኘትም እንችላለን ካዳመጣችሁ በኋላ በተለያዩ ኦፕሽኖች ይህን ትምህርት ለማስተላለፍ አቅማችንን ያህል ደፋ ቀና ይያልን ስለሆነ እንኳን ደስ አለን እንኳን ደስ ያላችሁ የቁርአን ወር ነው ከቁርአን ጋር አሳልፉ ስንል ቤታችሁም ደሞ ቁጭ ብላችሁ የቁርአን ሰርክል ሰርታችሁ ከልጆቻችሁ ጋራ አንዳንዴም ደሞ ንባቡን ብቻ ሳይሆን ቆም ብላችሁ እጭኮ እንዲህ ነው የምትለው በማለት በማስረዳት የነሱን የኢማን አቅም መገንባት ትችላላችሁ ከባለቤቶቻችሁ ጋራ በመወያየት በቁርአን ዙሪያ በነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ዙሪያ በመወያየት ማስተላለፍ ይቻላል ተራዊህ በቁርአን መስገድ ትችላላችሁ ቤተሰብ ውስጥ ማለት ነው ስለዚህ ቁርአን ጋር ያለንን ተሰስር በጣም ጠንከር እናድርገው መፍቲያችን እሱ ነው አላህና እኛ መሐከል ያለ መገናኛ መስመር ቁርአን የዘረጋው መስመር ብቻ ነው ሌሎቹ ተበጣጥሰው አብቅተዋል لم يبقى حبل الا حبل الله المتين وهو القران الكريم ምንም አይነት ገመድ የለም አላህና እኛን የሚያገናኘን አልহামዱሊላህ አላህ መስጋና ይግባውና መስመሩን ከፍቶልናል መመሪያውን ዘርግቶልናል ተጠቃሚዎች መሆን የኛ ነው ዱንያን سنሳድድ አው ድንያችን ተገባዷል እየሄደን ያለው ቀሪ ህይወታችንን ደሞ ድንያችን ሆኑም እርሱ አይለንም ዲናችን ወብተቂ فيما اتاك الله الدار الاخره ولا تنس نصيبك من الدنيا الله بسطه نجر يا اخران عالم فلق كدنيا هم درشاهن اترسانو ميلو يكسبكم قران مقرات تشلاله بالقران نباب زوريا يمطو فضائلوج بطام بزو ناتشو نبي صلى الله عليه وسلم من قرأ القران فله حسنه والحسنه بعشر امثالها قران ينبب حسنه يصافلتال حسنه دمو ب10 نو ميبازاول عند حسنه كسرها انت 10 حسنه تبلو نو ميصافله تنشو نو يهي انجني لا اقول لكم الف لام ميم حرف ولكن الف حرف ولام حرف وميم حرف الف لام ميم ميلو ثلاثه اندال عند حرف نو علىلاتهم الف عند حرف نو لام ليلى حرف نو ميم ليلى حرف نو ثلاثه اندال 30 حسنه يصفلهال انجدي الف لام لمالت من هل غزي نو ميفجو ستاسبوت بتام تنش غزي نو قل هو الله احد ثلاثه غزي قراسه قران اندا ختم يكوترلثال بلو نبي صلى الله عليه وسلم تناغروال زمرو الله ميكفلو داغوس يال اجر نو يهي انجدي ትንሽ ተሰራና ብዙ ነገር ታገኛለህ ሱብሃንአላህ ይሄ አላህ ፈድል ነው ቁርአኑ ሙሉ ደሞ ከቀራ ነው ከያንዳንዱ አንቀጽ ከያንዳንዱ ገጽ የምንማረው እጅግ በጣም ጥልቅ የሆነ ህይወታችንን የሚዳስስ ወደፊታችንን የሚያስተካክል አኺራችንንም መስመር የሚቀይስልንና ወደ ጀነት የሚያመራን ትልቅ ነገር ነው ከቁርአን ጋር ያለንን ተሰስር በጣም ጠንከርና አድርገው ነው የኔ አደራ እንግዲህ በተለይ በዚህ በረመዳን ቁርአንን ደጋግሞ ለማክተም የሚጥሩ ሰዎች አሉ። ማክተሙ ጥሩ ነው መልካም ነው እንግዲህ ከሰለፎች በየቀኑ የሚያክተሙም አሉ። እኛ እንኳን ከደረስንባቸው 15 ጁዝ በቀን 15 ጁዝ በሌሊት እየቀሩ በ24 ሰዓት ውስጥ አንድ የሚያክተሙ ሰዎች አይቻለሁኝ እና እንደዚህ በቃ ሙሉ ሰዓታቸውን ለሱ ብቻ አድርገው ረመዳን ሲገባ የሚጠቃለሉ አሉ። ያም ክፉ አይደለም ያ ደግሞ ለሁሉ ሰው አይሳካምና እንደገና ቁርአኑንም በአግባቡ ያልቀራሰው ሊሰባብረውም ይችላል የተሻለም ይሆነው ረጋ ብሎ ቃላቶቹንም ያስተካከለ ማዕናውንም ያስተናተነ ሰፊ ጊዜው ለቁርአን ሰጥቶ ምችለውን ያህል በዚህ መልኩ ማሳለፍ ነው አራት ጊዜ አምስት ጊዜ ማክተሙ መልካም ሆኖ ያለ ከዛ የበለጠ መልካም ደግሞ የምታከተመውን ቁርአ ማዕናውን ከመስተንተነና መልእክቱን ከመስተዋል ጋር አጣምረህ ማድረጉ የበለጠ አንተን ይጠቅማል ውስጥህን ይለውጣል ውድድር ብቻ አይደለም አከተም ካላ አከተም አይደለም ውድድሩም ክፉ አይደለም ሳቢቁ ኢላ ማግፍረት ሚን ረብኩም ወጀነቲን አርዱሃ አስሰማዋት ወልአርድ ነው ወደ ምህረትና ወደ ጀነት ከጌታቸው ወደ ሆነች ምህረትና ወደ ጀነቱ ሰማይና ምድርን ያህል ሰፋች ወደ ሆነችው ጀነት ተሽቀዳ ደሞ ይላል
ይሄሽ ቅድምድሞሽ ክፉ አይደለም መስኩ ላይ እንግዲህ ብዙ ያላህ ባሪያዎች ገብተዋል የኛ የትኛው ቦታ ላይ እንደተሰለፈን አናቅም ብዙ የቀደሙን እንዳሉ ጥርጣሬ የለውም ግን ብቻ እስቲ መስመሩ ላይ እንገኝና መስመሩ ላይ ያለ ሰው አዝግሞም ቢሆን ይደርሳል ያላህ ጅሮታ ደግሞ ማን አታኒ يمشي አተይቱ ሀርወለተን ነው የሚለው ያዘገመ የመጣ በፍጥነት ተቀበለዋለሁ ብሏል ሐዲስ አልቁርስ ላይ እንደመጣው በዚህ ነገር ላይ እንሻማ የቁርአን ወር ነውና የቁርአን ወር አርገን እናሳልፈው ሁሌም ከቁርአን ማንነጠል ሰዎች አላህ ያድርገን وصلى الله وسلم وبارك على نبينا محمد وعلى آله وصحبه والسلام عليكم ورحمة الله وبركاته سنة ملتي ميديا